ያሰብኩት። ጀልባ ሁሉ ጥገና ይችላልው ጀልባዎችን ዲዛይን አርግ ስላልው ኢንጂነሪንግ ሁሉ ትምርት ነው። ጀልባ እንዴት እንደሚሰራ ዱንኳን እንዴት እንደሚተከለ ዱንኳን ዲዛይኖችን ሁሉ ተማረ 6 ወር ሁሉንም ተምረን ጨርሰ ተመልሼ ወደ ዱስ መጣው ማለት ነው። እስከመጣው በኋላ 2 አመት ነው ያን የሰራሁት። በዚህ ቆይተው ውስጥ ሲሰራ አንደኛ ከጀርመን ሚሽነሮች ጋር ተገናኘው። ከዛ በመቀጠል ናሽናል ጂኦግራፊ አንድ ፊልም የሚሰራ ጆን ሮም ባልፈረንጃል ከሱ ጋር ተገናኘ። እነዚህ 2 ቦታ የተገናኘውት ውስጥ ለኔ እድል ፈጠሩ ማለት ነው። እነዚህ ቱሪዝም ከዛ የመጡት ሚሽነሮች አንድ ፓስተር ከነሱ ጋር ፓስተር ተከለም ባለነበረና እነሱ ዝማሪዎች በዛን ጊዜ ጸልያለሁ ለሰፈሩ ዝማሪዎች ብዙ ዝማሪዎችን ጽፈያለሁ። በእነዚህ አንዱ ፈረንጅ እዛ የመጽሐፍ ቅዱስ ትምህርት ቤት ያለው በጣም ይገረማል ኢንስፓየርድ ሆነ። ይሄ ሐዋርያው ጳውሎስ ነው አለኝ እኔን። ይሄ ሰው ሐዋርያ ነው የሚሆነው አንድ ቀን በማለት ነገረኝና ጋበዘኝ። እዛ ሙሉ ስፖንሰርሺፕ ተሰጠኝና መጽሐፍ ቅዱስ ትምህርት ቤት ገባው። ጀርመን ቪዛ ምናምን አግኝቼ ሄጄ ለአንድ አመት የሚያክል ተማርኩና እዛ አውሮፓ መቅረት ይችል ነበር። አሁንም ቪዥኑ አለ ራዩ ስላለ አውሮፓም ለኔ አውሮፓ ሆኖ አልታየኝም። አሁንም የሚታየኝ ዱስ ነው። አሁን የሚታየኝ የሰው ነፍስ ማዳን ነው። ስለዚህ ተመልሼ መጣው። እንደገና ሲመጣ ይሄንን ራይ ኤክስፒሪንስድ ማድረግ ጀመርኩ። በቃ ጀመርን ቢኮዝ ያን ጊዜ ከነሚስት ጋር ባለቤት ጋር አንድ ላይ ሆነን አወራን ጊዶ ጋር። በቃ በአንድ ልጅ በሁለት ልጅ መጀመር አለብን ብለን ወሰን። ከወሰንን በኋላ የመጀመሪያ ልጅቷን ያዳን ነው በካራ ልጅቷ ለሶስት ወር ያህል በወንዝ ማዶ ተደብቃ ነው የቆየችው። ቢኮዝ አንድ ልጅ ምንጊ ከሆነ ቤተሰብ ሁሉ ይደብቃል፣ መግደል ይከብዳል። ያው ያደገው አንድ አመት ሁለት አመት የሆነ ያሳዝናል። ስለዚህ ቤተሰብ በዛን ሳይድ የደበቁታል። እኛ ምንጊ በረከት ነው እንጂ እርግማን አይደለም የሚል ካምፔን ነው የጀመርነው በየሰፈሩ ስክሉስ ጋር ማለት ነው። የኔ ባለቤት ነበረች ግን ካሮ ወጣቶች ልጆች ጋር ይሄ ካምፔኑ አለ። ይሄ አንድ በቡድን ነው ያዋቀር ነው። እነ ሾማ አሉ፣ እነ ፋይሳ፣ እነ አሪዮ፣ እነ ላለቢዋ፣ እነ አጃ ሁሉም ነው። ብዙ ካሮ ልጆችን አንድ ባች አርገን ተወያየ። እነሱን እኔ ሊድ አረጋለሁ። ሊድ ሳረግ ምንድን ነው ያልኩት? ምንጊ በረከት ነው እንጂ እርግማን አይደለም የሚል ነው ለባላባቱ የተናገር ነው። እርግማን አይደለም፣ እነዚህ ልጆች በረከት ናቸው። እንደው ይህን ጥያቄ ለባላባት ደፍሮ ማቅረብ በዛ ሰዓት በተለይ እናንተ ልጆች ናችሁ፣ በእናንተ ባህል ውስጥ ደግሞ ጠንከር ያለ ስርዓት አለ። አዋቂን መድረስ አይቻልም፣ ደረጃዎች እንዳላችሁ አውቃለሁ። ያን ተሻግራችሁ እንደ ወንጀል አልሆነም፣ አላስጠየቃችሁም። እንደ የእናንተስ ድፍረት ከየት መጣ? እንዴ በጣም ወንጀል ብቻ አይደለም፣ ተገርፈናል፣ ተመተናል፣ ወንዝ ውስጥም ተጥለናል እና ብዙ መከራ ነው እንጂ ለስድስት ሰባት ወር እየተደበደበን እየተባረረን በሽማግሎች ዘንድ ተጠላን። በጣም የሚገርመው ነገር ባላባቱ ጋር ክርክር ገጠመን። መከራከሪያ ነጥብ እንደ ውይይት ተደረገ። ይሄ የክርክር ውይይት ማለት ነው። በዛ ክርክር ውይይት ዳ